ሰላም ሰላም፣ ጤና ይስጥልኝ። ዳናይት ነኝ። እያያችሁ ያላችሁት ሃሽታግ ታይም ነው። እንግዲህ መላው የክርስትና እምነት ተከታዮች በሙሉ የፋሲካን በዓል በአሪፍ ሁኔታ በየቤታችሁ ሆናችሁ እንዳሳለፋችሁ አስባለሁ። አሁን የሚያዝነው ሳምንት ዳግማዊ ትንሣኤ በዓል የሚከበርበት ወቅት እንደመሆኑ እንግዲህ በየዘመድ አዝማዶቹ ቤት መጠያየቅ፣ በየበዓላቱ መጠያየቅ ልማዳችን ነው። ነገር ግን ይህንንም ዳግማዊ ትንሣኤ በዓልንም በተቻለ መጠን በየቤታችን እንድናሳልፈው ላስታውሳችሁ እወዳለሁ። እንግዲህ ኮቪድ-19 ወይም ደግሞ ኮሮና ቫይረስ የተለያዩ በዓላትን ብቻ ሳይሆን የግላዊ ነገሮቻችንን ብሎም ሀገራዊ ከዛ በተጨማሪም ደግሞ ዓለም አቀፋዊ ነገሮችን ብዙ ነገሮችን እንድናቋርጥ አስገድዶናል። ታዲያ በተለይ ደግሞ አሁን ያለንበት ወር በሀገራችን በርካታ ሰርጎች የሚካሄዱበት ወር ነበረ። ነገር ግን ብዙ ሙሽሮች የሰርግ ፕሮግራሞቻቸውን እንዲሰርዙ ተገደዋል። ከዛም አልፎ ደግሞ በዚህ ወቅት እንግዲህ በሀገር አቀፍ ደረጃ ሀገራዊ ምርጫ የሚከናወንበት ወቅት ነበረ። ነገር ግን በዚህ በአስከፊ ወረርሽኝ ምክንያት ይህም ምርጫ ወደፊት ገፋ እንዲደረግ ግድ ሆኗል ማለት ነው። እንዲሁም ደግሞ በዓለማችን ትልቁ የሆነው ስፖርታዊ ክንውን የኦሎምፒክ ጨዋታ ለ2021 እንዲዘዋወር ግድ ሆኗል እሱም ማለት ነው። በነገራችን ላይ በጥንታዊቷ ግሪክ ከተማ ዘመናዊ ኦሎምፒክ የተጀመረው አሁን በያዝነው ሳምንት በ1896 ዓ.ም ነበረ። በየሁለት ዓመቱ በዓለም ዙሪያ ያሉ ስፖርተኞች የበጋ ወይም የክረምት ኦሎምፒክን ለማክበር ይሰባሰባሉ። የመጀመሪያው የኦሎምፒክ ጨዋታዎች የተጀመረው እንደ አውሮፓውያን አቆጣጠር በ776 ዓመተ ዓለም ከክርስቶስ ልደት በፊት እንደነበር ይነገራል። ቦታውም በደቡባዊ ግሪክ በምትገኘው ኦሎምፒያ ከተማ ነበር። በጥንታዊ ግሪክ ኦሎምፒከስ የሃይማኖታዊ በዓል ነበር። ስፖርተኞች የጥንታዊ ግሪክ አማልክት ንጉስ የነበረውን ዚዮስን ለማሰብ ውድድር ያካሄዱ ነበር። የዚዮስን ቤተ መቅደስ ለመጎብኘት ሰዎች ወደ ኦሎምፒያ ይጎርፉ ነበር። እሱን ተያይዞ ከተሞች ስፖርተኞቻቸው በኦሎምፒክስ ጨዋታዎች ላይ እንዲሳተፉ ይመለምሉ ነበር። በዝግጅቱ የአጭር ርቀት ሩጫ፣ የነጻ ትግል እንዲሁም ፓንክሬሽን የተሰኘ የአሸናፊዎች አሸናፊ የነጻ ትግል ውድድር አይነት ይዘት ያላቸው ውድድሮች ይደረጉ ነበር። በዚህ የኦሎምፒክስ ውድድር እንዲሳተፉ የሚፈቀድላቸው ወንዶች ብቻ ነበሩ። በወቅቱ አነስተኛ ሴቶች አትሌቶች የሚሳተፉበት ውድድር በኦሎምፒያ ይካሄድ ነበር። ይህ ጥንታዊ የኦሎምፒክ ውድድር ከክርስቶስ ልደት በኋላ በ394 ዓ.ም ተጠናቀቀ። ምክንያቱም በወቅቱ የክርስቲያን ንጉስ የነበረው ቴዎድሮስ አንደኛ እንደዚህ ያሉ ፌስቲቫሎችን በጠቅላላ ስላገደ ነው። ነገር ግን እንደ አውሮፓውያን አቆጣጠር በያዝነው ወር በ1896 ዘመናዊ የኦሎምፒክ ጨዋታዎች በግሪክ አቴንስ ተጀመሩ። ቆይቶም እንደ አውሮፓውያን አቆጣጠር በ1924 የክረምት ኦሎምፒክ ለዓለም ተዋወቀ። አሁን የበጋና የክረምት ኦሎምፒኮች በየሁለት ዓመቱ ይከናወናሉ። በዛሬ ሃሽታግ ታይም ፕሮግራማችን እንግዲህ ዓለማችን በያዝነው ወር ምን ምን ነገሮችን አስተናግዳ አልፋለች የሚሉትን ነገሮች ከተለያዩ የታሪክ መዛግብት አጠናክረን ወደ እናንተ እናደርሳለን። እንዲሁም ደግሞ ባሳለፍነው ሳምንት ማለትም ኮሮና ቫይረስን የተመለከቱ ዜናዎች ወጥተዋል። ከእነሱ ዜናዎች መካከል የተወሰኑትን መራርጠን ወደ እናንተ እናደርሳለን። አብራችሁን ቆዩ። ታዲያ አሁንም ከስፖርታዊ ክንውኖች ሳንወጣ ዓለማችን በያዝነው ወር የተለያዩ ክስተቶችን ስፖርትን በተመለከተ ማለት ነው አስተናግዳ አልፋለች። እነሆ everything comes down to this moment. moment.
are starting to pull away. There she goes! Katie Ledecky smashes her own world record. Nobody doesn't like Simone. This has been her destiny all along. ከመቶ አመታት በላይ በየአራት አመቱ በዚህ ወቅት ተከናውኖ የሚያልፈውን የኦሎምፒክ ስፖርታዊ ውድድሮች ሲከናወኑ ቆይቷል። በእነዚህ ውድድሮች ታዲያ ካይምሮችን የማይጠፉ አጋጣሚዎች ተከናውኖ አልፈዋል። ከነዚህ አጋጣሚዎች መካከል ጥቂቶቹን እንሆ። የ14 አመቷ ሮማናይት ጂምኒስት ናዲያ ኮሜኒች እንደ አውሮፓውያን አቆጣጠር በ1974ቱ የሞኒታሪያ ኦሎምፒክ ያሳየችው ብቃት የዓለም የምን ጊዜ ምርጥ ጂምኒስት የሚል ስያሜ ያሰጥቷት አልፏል። 9 ወርቅ ሜዳሊያዎችንና ሪከርዶችን በመስበሯ ምክንያት በዓለም ትንሿ ባለብዙ የኦሎምፒክ ሪከርድ ሰባሪ ጂምኒስት አድርጓታል። ከሷ በኋላ ግን ወደ ኦሎምፒክ ለውድድር የመግቢያ ዕድሜ ተስተካክሏል። ሌላው እንደ አውሮፓውያን አቆጣጠር በ1992ቱ የባርሴሎና ኦሎምፒክ ዴሪክ ሬመንድ ውድድሩን ለመጨረስ ያሳየው ጽናት የማይረሳ ትዝታ ሆኖ አልፏል። እንግሊዛዊው አትሌት ዴሪክ ሬመንድ በ400 ሜትር የማጣሪያ ውድድር ላይ በመሮጥ ላይ የጡንቻ መሸማቀቅ አጋጥሞት ውድድሩን ለማሸነፍ እንደማይችል ግልጽ ነበር። ቢሆንም ግን እያነከሰ ውድድሩን ለመጨረስ ያደረገው ጥረት የማይረሳ ነበር። አባቱ አብራውስ ከጎኑ የሮጡና እያነከሰ የውድድሩ መጨረሻ ቦታ ላይ ሲደርስ ዓለም ተመልክቷል። ምንም እንኳን ከውድድር ውድቅ ቢደረግም የነበረው ጽናት ግን በአብዛኞቹ አድናቆትን አስገኝቶለታል። በ1996ቱ የአትላንታ ኦሎምፒክ የአሜሪካውያኑ ኬሪ ስታንግና ምርጥ ሰባቱ የጂምናስቲክ ቡድን ለማሸነፍ ያደረገው እልህ አስጨራሽ ውድድር እንዲሁ የኦሎምፒክ ትዝታዎች መካከል አንዱ ነው። ምንም እንኳን ይህ ምርጥ ሰባት ጂምናስቶችን የያዘው የኦሎምፒክ ቡድን ምርጥ አቋማቸውን በሀገራቸው በተደረገው የኦሎምፒክ ውድድር ላይ እያሳዩ ቢቆዩ ከራሻ ጋር የነበራቸው የመጨረሻ ውድድር የማይረሳ ነበር። አንደኛዋ የቡድኑ አባል ኬሪ ስታንግ ቁርጭምጭሚቷ ላይ አደጋ ደረሰባት። ቢሆንም ግን ኬሪ ከነጉዳቷ መወዳደር ነበረባት። በመጨረሻም በተጎዳው እግሯ የሚገርም ችሎታዋን በማሳየት ለሀገሯ የወርቅ ሜዳሊያን ለማስገኘት ቻለች። በ2008ቱ የቤጂንግ ኦሎምፒክ የጃማይካው አጭር ርቀት ሯጭ ዩሴን ቦልት የማይረሳ አቋም በኦሎምፒክ ታሪክ የማይረሱ ትዝታዎች መካከል አንዱ ነው። 8 ጊዜ የኦሎምፒክ ወርቅ ሜዳሊያ ያገኘው ዩሴን ቦልት ያሳየው ብቃት ያለማችን ፈጣን ሰው የሚል ቅጽል ስም አሰጥቶታል። ቦልት በ100 ሜትር፣ በ200 ሜትርና በ400 ሜትር ዱላ ቀበብል በተከታታይ ጨዋታዎች የወርቅ ሜዳሊያን በመሰብሰብ ብቸኛው አትሌት ነው። ምንም እንኳን የ400 ሜትር ዱላ ቀበብል የወርቅ ሜዳሊያ ከጃማይካ ቢቀማ ጉዳዩ ከዩሴን ቦልትና ችሎታው ጋር የተያያዘ ግን አልነበረም። ከወራት በፊት ግን የኮሮና ቫይረስ የተቀሰቀሰባት ቻይና አሁን ነገሩ ረገብ ቢልላትም እና እንደ ድሮ እንቅስቃሴዎችን ብትጀምርም ነገር ግን የተለያዩ የዓለም ሀገራት የጥፋተኝነት ጣታቸውን ቻይና ላይ እየቀሰሩ ይገኛሉ። ቻይናን እየወቀሱበት ያሉበት ምክንያት ደግሞ ልክ በሽታው እንደመጣ ቻይና በቂ መረጃዎችን ስላላስተላለፈች ወይም ለዓለም ስላላደረሰች በሽታው በዓለም ዙሪያ በጣም እንዲስፋፋ አድርጋለች ወይም ደግሞ ዋና ሚናዋን ተጫውታለች በሚል ምክንያት ነው። እንዲሁም ደግሞ በቅርቡ ጀርመን በቻይና ምክንያት በጣም በርካታ የሆነ ገንዘብ እንደከሰረችም ይፋ አድርጋለች። ቻይና ምንም እንኳን ተረጋግታ ከኮሮና ቫይረስ ወረርሽኝ በማገገምና የዘጋቻቸውን ከተሞች በመክፈት ላይ ብትገኝም ሀገራት ግን ለወረርሽኙና ለደረሰባቸው ጉዳት ተጠያቂ ናት እያሉ ነው። ባሳለፍነው ሳምንት ጀርመን ደርሶብኛል ያለችውን ኢኮኖሚያዊ ጉዳት በጋዜጣ ተጠቅሳለች። ዝርዝሩ እንደሚያሳየው ከሆነ 27 ቢሊዮን ዩሮ በፈረንጆቹ የማርችና ኤፕሪል ወሮች ብቻ በቱሪዝም ያጣሁት ነው ብላለች። 7.2 ቢሊዮን ዩሮ ደግሞ የጀርመን ፊልም ኢንዱስትሪ፣ 1 ሚሊዮን ዩሮ የጀርመኑ አየር መንገድ ሉፍታንዛ ያጣውና የተለያዩ ሀገር በቀል ድርጅቶች ያጡት ገንዘብ ተደማምሮ በአጠቃላይ 149 ቢሊዮን ዩሮ የሚያህል ኢኮኖሚያዊ ጉዳት ደርሶብኛል። ለዚህ ተጠያቂዋ ደግሞ ቻይና ነች ብላለች።
የጀርመኑ ጋዜጣ ዋና አዘጋጅ ከጋዜጠኞች ላይ ቀረበለት ጥያቄ ሲመልስ ምንም እንኳን እንዲህ አይነት ያለም አቀፍ የጤና ቀውስ ሊከሰት የሚችል ቢሆንምና በእንደዚህ አይነት አጋጣሚዎች ደግሞ ማንም ተጠያቂ ሊሆን የማይችልበት ሁኔታ ቢኖርም ለማሳየት የፈለጉት ግን ቻይና የጉዳዩን ግዝፈት ደብቃ በመቆየቷ ለዚህ ሁሉ ጥፋት ተጠያቂ መሆን እንዳለባት ነው ሲሉ አሰምተዋል። እንግዲህ ተመልካቾቼ በዛሬው ሃሽታግ ታይም ፕሮግራማችን አለማችን በያዝናወር ምን ምን ክስተቶችን አስተናግዳ አልፋለች የሚለውን በጥቂቱ ለማየት እንሞክራለን። እንዲሁም ደግሞ ባሳለፍነው ሳምንት በኮሮና ቫይረስ ዙሪያ ምን ምን ዜናዎች ተሰሙ፣ ምን ምን አዳዲስ ነገሮች አሉ የሚሉትንም አጠናክረን ወደ እናንተ ለማድረስ እንሞክራለን። አብራችሁን ቆዩ። ታዲያ በቀን ውስጥ በተለይ ደግሞ አሁን ባለንበት ቀውስ ላይ ቢያንስ ባንድ ቀን ስለ ዓለም የጤና ድርጅት ሳንሰማ ቀኑ አያልፍም። ታዲያ ይህንን አስመልክቶ ምንላችሁ ፈልጌ ነው፣ የዓለም የጤና ድርጅት የተመሰረተው በዝነወር በ1948 ዓ.ም ነበር። የዛሬ 72 ዓመታት በያዝነው የፈረንጆች ወር በተባበሩት መንግስታት ስር ሆኖ የዓለም ማህበረሰብ ጤና ላይ ትኩረቱን አድርጎ የሚሰራው የዓለም የጤና ድርጅት ተመሰረተ። በአሁን ሰዓት 147 አባል ሀገራትና ከ7000 በላይ ሰራተኞች አሉት። የዓለም የጤና ድርጅት በዋነኝነት ትኩረት ሰጥቶ የሚሰራው ተላላፊ በሆኑና ባልሆኑ በሽታዎች ዙሪያ፣ አካባቢ ሳይንስ፣ የአኗኗር ዘይቤ፣ የቀዶ ጥገናና ተያያዥ እንክብካቤዎች፣ የአደጋ ጊዜ ስራዎች፣ የማህበረሰብ ጤናና መሰል ጉዳዮች ላይ ነው። የዓለም የጤና ድርጅት ሲመሰረት ህገ መንግስቱን በፈረሙ 61 ሀገራት ብቻ ነበር። አሁን ዋና መቀመጫውን በስዊዘርላንድ ጄኔቫ አድርጎ በ150 ሀገራት ላይ መስሪያ ቤቶችን ከፍቶ ይንቀሳቀሳል። የዓለም ጤና ድርጅት በአባል ሀገራቱ ከሚገኙ መንግስታትና አጋር ድርጅቶች ጋር በጋራ በመሆን ዓለም አቀፍ ጤናን ለማስጠበቅ ይሰራል። የዓለም የጤና ድርጅት ይህንን ተግባሩን ለማከናወን የሚጠቅመውን በጀት የሚያገኘው በዋነኝነት ከአባል ሀገራቶቹ ሲሆን በተጨማሪ ደግሞ በጎ አድራጊዎች በሚያደርጉት እርዳታ ይደጎማል። ለዓለም የጤና ድርጅት አመራሮች በተለይ ደግሞ ለዳይሬክተር ጄኔራሉ ለዶክተር ቴድሮስ አዳኖም አሁን ያለንበት ወቅት በጣም አሳሳቢና አስጨናቂ ወቅት እንደሆነ ጥርጥር የለውም። ታዲያ ይህንን ተከትሎ በዚህ አጋጣሚ ለመላው የዓለም ጤና ድርጅት ሰራተኞች እንዲሁም ደግሞ መላው ዓለም ላይ ለምትገኙ የጤና ባለሙያዎች በሙሉ በአሁኑ አሳሳቢ ወቅት ላይ የከፈላችሁ ላላችሁት መስዋዕቶች በሙሉ ሳመሰግን በእኔና በቃና ቴሌቪዥን ስም ለማመስገን እወዳለሁኝ። እንግዲህ ዓለማችን በዚህ ወር ካስተናገደቻቸው ክስተቶች መካከል ደግሞ በዓለማችን ውስጥ ካለፉ መሪዎች መካከል በተለይ ደግሞ በጀርመኖችና በአይሁዳውያን ዘንድ በፍጹም ጭንቅላታቸው ውስጥ የማይጠፋ አንድ መሪ አለ። እሱም ሂትለር ነው። ሂትለር እንግዲህ የተወለደውም ያለፈውም በዚህ በያዝነው ወር ነበር። Mich unterschied nur etwas, nämlich die Erkenntnis, dass man den Folgen dieses Verbrechens nur dann wird begegnen können, wenn man aus den Fehlern der Vergangenheit lernen will und aus ihrer Kenntnis heraus sich die Voraussetzungen zu schaffen. እንግዲህ ጀርመን በዚህ ባለንበት የጤና ቀውስ ምክንያት በርካታ ዜጎቻቸውን በቫይረሱ ከተያዙና ህይወታቸውንም ካጡበት የአውሮፓ ሀገራት መካከል አንዷ ናት። ታዲያ ጀርመን በከፍተኛ የኮሮና ቫይረስ ኬዞች ከተመዘገቡ ሀገሮች መካከል ጀርመን በአምስተኛ ደረጃ ተቀምጣለች። የኮሮና ቫይረስ ትልቅ ጉዳት ያደረሰባቸው የአውሮፓ ሀገራት ባሳለፍነው ሳምንት ቀስ በቀስ ሙሉ በሙሉ የዘጉትን ሀገር በመክፈት ላይ ይገኛሉ። ኦስትሪያና ጣሊያን በሺዎች የሚቆጠሩ ሱቆችን ከፍተዋል። በተለይ ጣሊያን በኮሮና ቫይረስ እጅግ በርካታ ዜጎቿን ማጣቷ ይታወሳል። ባሳለፍነው ሳምንት ግን እንደ መጻሕፍት ቤቶችና የህፃናት ልብስ መሸጫዎች ያሉ ሱቆች ክፍት እንዲሆኑ አድርጋለች። ኦስትሪያም እንዲሁ ከ400 ስኩዌር ሜትር በታች ስፋት ያላቸው ሱቆችና የህንፃ መሳሪያዎችን ክፍት አድርጋለች። ቢሆንም ግን በሁለቱም ሀገራት እጅግ ጠንካራ የማህበራዊና አካላዊ ርቀት ህጎች ተግባራዊ እየተደረጉ ነው።
አሁንም ሰዎች እጅግ አስገዳጅ ካልሆነባቸው ከቤታቸው አይወጡ። ጀርመን እና ሌሎች ጥቂት ሀገራትም እንዲሁ ጥቃቅን ቢዝነሶች ክፍት እንዲሆኑ አድርገዋል። ዴንማርክ ከ11 ዓመት በታች ላሉ ህፃናት ትምህርት ቤት ክፍት አድርጋለች። በስፔን ከቤታቸው መስራት የማይችሉ ሰራተኞች ስራ እንዲጀምሩ ፈቅዳለች። ይህ የግንባታ፣ የጽዳትና የፋብሪካ ሰራተኞችን ይጨምራል። እንግዲህ ተመልካቾቼ በዛሬው ሃሽታግ ታይም ፕሮግራማችን በተለይ ከቅርብ ጊዜ ወዲህ በጣም ስላስጨነቀን ጉዳይ ትኩረታችንን ለማንሳት ያክል በዝነወር አለማችን ምን ምን ነገሮችን አስተናግዳ አልፋለች የሚለውን ወደ እናንተ ያደረስን እንገኛለን። እንዲሁም ደግሞ እግረ መንገዳችንን አሁን ስላለንበት የጤና ቀውስ ባሳለፍነው ሳምንት ምን ምን ዜናዎች ወጡ፣ ምን ምን አዳዲስ ነገሮች አሉ የሚለውን ነገር ወደ እናንተ እሱንም ያደረስን እንገኛለን። እንግዲህ አለማችን በዝነወር ከተናገደቻቸው ክስተቶች መካከል እንደ አውሮፓውያን አቆጣጠር በ1912 ዓመተ ምህረት በእንግሊዝ ታላቅ የሆነ መርከብ ወደ አሜሪካ ለመጓዝ ጉዞውን አጠናቀቀች። ታዲያ ይቺ መርከብ ብዙ ተስፋ ተጥሎላት ነበረ፣ ብዙ ተብሎላት ነበረ። ነገር ግን የዚች የታይታኒክ መርከብ መጨረሻ በፍጹም ያልተገመተ ትራጀዲ ሆነ። እንደ አውሮፓውያን አቆጣጠር በ1909 ዓመተ ምህረት የታይታኒክ መርከብ ግንባታ አየርላንድ ውስጥ ተጀመረ። ከዚያም ከሶስት ዓመታት በኋላ እንደ አውሮፓውያን አቆጣጠር በ1912 ዓመተ ምህረት ግንባታው ተጠናቀቀ። በወቅቱ በዓለማችን ትልቁ የቅንጦት መርከብ በመሆኑ 7.5 ሚሊዮን ዶላር ለግንባታው ጨርሷል። ታይታኒክ 259 ሜትር ርዝመት፣ 53.3 ሜትር ቁመት ነበረው። እንዲሁም 98 ሜትር ስፋትና 46328 ቶን ክብደት ነበረው። ከውሃ ስር ያለው የመርከቡ ክፍል የእቃ ካርጎና የመርከቡ ሞተር ክፍል ሲገኝበት፣ የመንገደኞች ማስተናገጃ ክፍሎቹም አንደኛ፣ ሁለተኛና ሶስተኛ ደረጃ በሚል ተከፋፍለዋል። በመርከቧ ላይ ያለው የቅንጦት መጠን ከፍተኛ ስለነበረ የሌሎች ተመሳሳይ መርከቦች አንደኛ ደረጃ ክፍሎች በታይታኒክ ሁለተኛ ደረጃ ላይ ያሉ የእንግዳ ማስተናገጃዎች ነበሩ። በጉዞ ላይ ተሳፋሪ የነበሩት ሰዎች ከተለያየ የኑሮ ደረጃ ላይ ያሉ ነበሩ። ታይታኒክ ጉዞዋን የጀመረችው እጅግ ታዋቂ ከሆኑ ሚሊዮነሮች እና ታዋቂ ሰዎች እስከ ዝቅተኛ የኑሮ ደረጃ ያላቸው እና ለተሻለ ህይወት ወደ አሜሪካ የሚሄዱ ሰዎችን አሳፍራ ነበር። ለሀብታሞቹ የቅንጦት ተጓዦች ታይታኒክ ጂምናዚየም፣ የመመገቢያ አዳራሾች፣ የማንበቢያ ክፍሎች፣ ጸጉር ቤት፣ የተርኪሽ ባዝ እና የመዋኛ ገንዳን የያዘች እና ሁሉን ያሟላች መርከብ ነበረች። እንደ አውሮፓውያን አቆጣጠር ኤፕሪል 10 ቀን 1910 ዓ ም ሳውዝ ሃምተን እንግሊዝ የታይታኒክ መርከብ ተሳፋሪዎች ጉዟቸውን ለመጀመር ተዘጋጅተው መርከቧ ላይ ተሳፈሩ። በካፕቴን ኤድዋርድ ስሚዝ መሪነት በፈረንሳይ አድርጎ እና ከአየርላንድ ተጨማሪ መንገደኞችን ጨምሮ አሳፍሮ አትላንቲክን አቋርጦ ኒውዮርክ ለመድረስ ጉዞውን ጀመረ። ኤፕሪል 12 ቀን ከሌሎች መርከቦች አትላንቲክ ላይ ስላለው የበረዶ ግግር ማስጠንቀቂያ ለታይታኒክ ተሰጠ። እየጨለመ ሲመጣ፣ አየሩ እጅግ እየቀዘቀዘ ሲመጣ ያለ ጨረቃ ብርሃን የበረዶ ግግሮቹን ማየት አዳጋች አደረገው። በመጨረሻ መርከቧ ከትልቅ የበረዶ ግግር ጋር ተጋጨች። የመርከቡ ሰራተኞች የተቻላቸውን ቢያደርጉም የታይታኒክ መጨረሻ አላማረም። በመጨረሻም ካፕቴን ስሚዝ መርከቧ መስመጧን ባለመጠራጠር በአቅራቢያቸው የሚገኙ መርከቦች እንዳሉ በመገናኛ ሬዲዮ መነጋገር ጀመሩ። ተሳፋሪዎቹንም በመንሳፈፊያ ጀልባዎች ላይ እንዲሳፈሩ ትዕዛዝ አስተላለፉ። ታይታኒክ የያዘችው የአደጋ ጊዜ መንሳፈፊያ ጀልባዎች ቁጥር ጥቂት በመሆኑ ምክንያት መያዝ የሚችለው መርከቡ ላይ ከተሳፈሩት ሰዎች ግማሹን ብቻ ነበር። በዚህም የተነሳ 1500 ሰዎች ያለ ጀልባ ታይታኒክ ላይ ቀሩ። በስተመጨረሻም ታይታኒክ ባሳዛኝ ሁኔታ ሙሉ ለሙሉ ሰመጠች። እንግዲህ ከዛው ከእንግሊዝ ሀገር ውስጥ ሳንወጣ የዓለማችን ድንቅ ጸሐፊ እንደሆነ የሚነገርለት እና አማርኛን ጨምሮ በተለያዩ የዓለም ሀገራት ቋንቋዎች ስራዎቹ ተተርጉሞ የሚቀርብለት ጸሐፊ ዊሊያም ሼክስፒር ከዚህ ዓለም በሞት የተለየውም እንደ አውሮፓውያን አቆጣጠር በ1916 ዓ ም በያዝነው ወር ነበር። ታላቁ ደራሲ ዊሊያም ሼክስፒር ስታንፎርድ እንግሊዝ ውስጥ ተወለደ። የተወለደበት ቀን አከራካሪ ቢሆንም አብዛኞቹ የሚስማሙት ግን እንደ አውሮፓውያን አቆጣጠር ኤፕሪል 23 1564 እንደተወለደ ነው። በወቅቱ በአካባቢው በነበረው የንጉስ ትምህርት ቤት ተምሮ እንደነበር እንገምታለን። አባቱ በእድሜ ከፍ ያሉ ስለነበሩ ይሄ የተለመደ ነበር። በእርግጥ የምናውቀው ነገር ወደ ዩኒቨርሲቲ እንዳልገባ ነው። በ1585 ዓመተ ምህረት ዊሊያም ሼክስፒር ከአን ሃትዌይ ጋር ትዳር መመስረቱን መረጃ አለን። እዚህም በተጨማሪ ለአንዲት ሴት ልጅና ለመንታ ልጆች የጥምቀት ወረቀትም አለ። ከሼክስፒር መንታ ልጆች መካከል ሃምሌት የሚባለው ወንድ ልጁን በሞቱን እናውቃለን።
በ1580ዎቹ መጨረሻ ላይ ሼክስፒር መኖሪያውን ወደ ለንደን አዞረ። በ1880ዎቹ መጀመሪያ ላይ መጻፍና መተርጎም መጀመሩን እናውቃለን። በ1597 ሼክስፒር ሮሚዮ እና ጁሊየትን ጨምሮ 15 የሚሆኑትን የቲያትር ጽሑፎችን አሳትሟል። ሰዎች ዊሊያም ሼክስፒርን አርቲስት እና የተውኔት ጸሐፊ እንደሆነ ብቻ ነው የሚያስቡት። ነገር ግን ጥሩ የቢዝነስ ሰውም ነበር። በ1599 ዘ ግሎብ ቲያትር የተባለውን ትልቁን የውጪ አምፊ ቲያትር ሰራ። ገበያውን የሚያውቅ ስራ ፈጣሪ ነበር። የሼክስፒር ዘ ሎርድ ቼምበርላንድ ማን በ1603 ንጉስ ጄምስ ሲነክሱ ሲያሚዮን ወደ ኪንግስ ማን ቀየረ። የሼክስፒር ቲያትሮች በታሪክ በአስቂኝ ትዕይንቶች፣ አሳዛኝ ታሪኮች እንዲሁም በትራጂክ ኮሜዲ የተከፋፈሉ ናቸው። የሼክስፒር አገላለጾች እጅግ የተለመዱ ነበሩ። አንድ መጥፎ ነገር ሲፈጠር አያቴ ሼክስፒር ይለው የነበረን አባባል ተጠቅም ነበር። ከ1595 እስከ 1605 ያሉትን ዓመታት ተመራማሪዎች የሼክስፒር መካከለኛው ዘመን ይሉታል። የተለያዩ ኮሜዲ ስራዎችን ከመስራቱን በተጨማሪ ሃምሌት፣ ኦቴሎ፣ ማክቤዝን አዘጋጅቷል። ሼክስፒር ሊር መጻፍ የጀመረበት ዘመን የሼክስፒር የመጨረሻ ዘመን እንለዋለን። በዚህ ጊዜ ሊር፣ አንቶኒና ክሎፓትራና የመሳሰሉትን አዘጋጅቷል። ሼክስፒር ታላላቅ ታሪኮችን ጽፏል። ለምሳሌ ከታሪኮቹ አንዱ የሚጀምረው አገሩን ማስተዳደር የደከመው ንጉስ 3 ሴት ልጆችን ጠርቶ መንግስቱ ለሶስት እንደሚያካፍለውና የሚወስነው ግን በበለጠ እንደምትወደው ለምትነግረው ልጅ መሆኑን ይናገራል። እንዲህ አይነት የታሪክ አጀማመር ቀልብን ይገዛል። ሼክስፒር የቲያትር ጸሐፊ ብቻ አልነበረም፣ ገጣሚም ነበር። በ1590ዎቹ መጀመሪያ ላይ ቲያትር ቤቱ ስለተዘጋ በከፊል ራሱን በኢኮኖሚ ለመደገፍ ይጠቀምበት ነበር። የዊሊያም ሼክስፒር አሟሟት በግልጽ አይታወቅም። ተመራማሪዎች ግን በተወለደበት ቀን እንደሞተ ያምናሉ። ከዚያ በኋላ እስካሁን ባሉት 400 ዓመታትም የሼክስፒር ተጽዕኖ ፈጣሪነት እየጨመረ ነው የመጣው። ጽሑፎቹ በተደጋጋሚ ይነሳሉ። 300 የሚጠጉ ቃላትንም ለእንግሊዘኛ ቋንቋ አበርክቷል። ሼክስፒር በሚለው የጉግል ሰርችም 1,000,000 የሚሆኑ ውጤቶች ይገኛሉ። ሼክስፒር በአጠቃላይ ስለ ሰዎች ሁኔታ ያወራል። እንዴት እንደምናስብ፣ እንዴት እንደሚሰማን በአንደበተ ርቱዕነት ይገልጸዋል። በ18ኛው ክፍለ ዘመን የሼክስፒር ስራዎች የከፍተኛ ትምህርትን ባለመማሩና በወቅቱ ከነበሩ ስራዎች ጋር ይመሳሰላሉ በሚል ጥያቄ ውስጥ ገብተው ነበር። እኔ የማምነው የሼክስፒር ራዕይ በሰዎች ስልጣኔ ላይ ትልቅ አስተዋጽኦ እንደነበረው ነው። እያስተናገድነው ወዳለነው የጤና ቀውስ ደግሞ መለስ ስንል እንግዲህ እንደሚታወቀው እንግሊዝ ከንጉሳውያን ቤተሰብ አባል ጀምሮ እስከ ጠቅላይ ሚኒስትር ድረስ በቫይረሱ የተያዙበት እንዲሁም በርካታ ዜጎቿን ያጣች ሌላዋ አውሮፓዊት ሀገር ነች። ታዲያ ባሳለፍነው ሳምንት ምን ምን አዳዲስ ነገሮች አሉ? ምን ምን አዳዲስ ወሬዎች ተሰምተዋል? እነሆ እንግሊዝ በኮሮና ቫይረስ ከተጠቁ ቀዳሚ አውሮፓ ሀገራት መካከል አንዷ ናት። ምንም እንኳን ቫይረሱ እንዳይስፋፋ በቶሎ ውሳኔ ላይ ያልደረሰችም በሚል አንዳንዶች መንግስታቸውን ቢወቅሱም ባሳለፍነው ሳምንት የኮሮና ቫይረስ ክትባቶችን በሰዎች ላይ ለመጀመሪያ ጊዜ ለመሞከር እንቅስቃሴ መጀመሯን ተናግራለች። በኦክስፎርድ እና ለንደን ዩኒቨርሲቲዎች የክትባት ምርምር እንዲደረግ ከፍተኛ ገንዘብ መድባ እየተንቀሳቀሰች ያለችው እንግሊዝ በያዝነው ሳምንት የኮሮና ቫይረስ ክትባትን ለመጀመሪያ ጊዜ በሰዎች ላይ ሙከራ እንደምታደርግም ይጠበቃል።
እንግዲህ ተመልካቾቼ በዛሬ ሃሽታግ ታይም ፕሮግራማችን ከሳምንታዊ ወሬዎች በተጨማሪ ዓለማችን በያዝነው ምን ምን ነገሮችን አስተናግዳልፋለች የሚለውን ወደ እናንተ ያደረስን እንገኛለን። ምንም እንኳን አሁን ያለንበት ወቅት በጣም አስጨናቂና አሳሳቢ ጉዳይ ቢሆንም ነገር ግን ጭንቅላታችንን በአንዳንድ መረጃዎችም ማዝናናት ግዴታ ነው። ታዲያ ይህንን ተከትሎ እንግዲህ ወደ ሀገራችን ደግሞ መለስ ስንል ዓለማችን ምን ምን አስተናግዳለች የሚለውን ማለት ነው። ወደ ሀገራችን ስንመጣ ደግሞ እንደረፓና ቁጣጥር በ2005 ዓ.ም በፋሽት ኢጣሊያ ተወስዶ የነበረው የአክሱም ሐውልት ከዛ በኋላ ወደ ሮማ አደባባይ በመሄድ ሮማ አደባባይ ተክለውት ነበረ። ታዲያ ይህ የአክሱም ሐውልት ወደኛ ሀገር ሊመለስ ይችላል። ታዲያ የዚህ አክሱም ሐውልት የመጨረሻው ክፍል የተመለሰው በዚህ በያዝነው ነበር። የአክሱም ሐውልትን አንቶኖቬን 124 አውሮፕላን ለ68 ዓመታት ከኖረበት የአውሮፓዊቷ ሮም ከተማ በፈረንጆቹ ኤፕሪል 20 ቀን 2005 ዓ.ም አንስቶ ወደ አክሱም አመጣው። የአክሱም ሐውልት ሲመጣ በአንድ ጊዜ ሳይሆን ሶስት ቦታ ተቆራርጦ ስለነበር በዚች ቀን ወደ ሀገር የተመለሰው ከሶስቱ ቁራጭ አንዱ ነበር። ሞሶሎኒ ፓርቲ የድል በዓልን ሲያከብር ለበዓሉ ድምቀት እንዲሆንና የድል አድራጊነትን ስሜት እንዲያጎላበት በፋሽስት ጦር ተሰርቆ በሮም ከተማ ፒያሳ ዲፖርታ ካፌና እንዲቆም ተደርጎ በጉልህ ይታይ እንጂ በወቅቱ አብረው የተዘረፉ የሀገር ቅርሶች እንደነበሩ ይታወቃል። በ1940 ዓ.ም ፋሽስት ኢጣሊያ ከኢትዮጵያ የዘረፈቻቸውን ቅርሶች በ18 ወራት እንዲመልስ ወሰነ። የቀዳማዊ ኃይለ ሥላሴ መንግስትም ሆነ የደርግ መንግስት በወቅቱ ለማስመለስ ያደረገው ጥረት ሳይሳካ ቀርቷል። በስተመጨረሻ ድርድሩ ተሳክቶ የአክሱም ሐውልትን ከጣሊያን ወደ ኢትዮጵያ ለማጓጓዝ አውሮፕላን ሲፈለግ ቆይቶ በስተመጨረሻ የራሻው አንቶኖቬን 124 አውሮፕላን ተገኘ። ቢሆንም ግን ለኮሚቴው የገጠመው ፈተና ይህ ብቻ አልነበረ። ሐውልቱ አንቶኖቭ አዲስ አበባ ከደረሰ በኋላ ከአዲስ አበባ ወደ አክሱም በመኪና ማጓጓዝ ራሱን የቻለ አደጋ ነበረው። ምክንያቱም ከአዲስ አበባ እስከ አክሱም ያለው የመኪና መንገድ ምቹ ባለመሆኑ ምክንያት ምናልባትም ሐውልቱ ላይ አደጋ ሊደርስ ይችላል የሚል ፍራቻ ነበር። በወቅቱ ሐውልቱ በቀጥታ ወደ አክሱም እንዳይሄድ የአክሱም አውሮፕላን ማረፊያ ይህንን የሚያክል ክብደት የጫነ ትልቅ አውሮፕላንን ለማሳረፍ የሚያበቃ አልነበረም። የአክሱም ሐውልትን ለማጓጓዝ 7.7 ሚሊዮን ዶላር ወጪ መደረጉ ይነገራል። በስተመጨረሻም ይህንን ሁሉ መሰናክል አልፎ የአክሱም ሐውልት ወደ ሀገር ቤት በተመለሰ በሶስት ዓመቱ መልሶ ተከላው ሙሉ ለሙሉ ተጠናቆ በሀገሩ ላይ መልሶ ለመቆም በቃ። ወደ ሀገራችን የነገስታት ታሪክ ስንመለስ ደግሞ ሀገራችን ካስተናገደቻቸው ክስተቶች መካከል እንግዲህ የአጼ ሚኒሊክ ልጅ የነበሩት ከዛ በመቀጠልም ንግስተ ነገስታት ዘውዲቱ ሚኒሊክ በመባል ኢትዮጵያን ለጥቂት ጊዜ በንግስትነት ሲያስተዳድሩ የነበሩትም ንግስት ዘውዲቱ በተወለዱ በ52 ዓመታቸው ከዚህ ዓለም በሞት የተለዩትም በያዝነው ነበር። ንግስት ዘውዲቱ ከአባታቸው አጼ ምኒልክ እና ከእናታቸው ከወይዘሮ አብቹ በጅሩ በ1866 ዓ.ም ተወለዱ። 6 ዓመት ሲሞላቸው በወቅቱ እድሜው 12 ዓመት ለሞላው እና የአጼ ዮሐንስ ልጅ ለሆነው ለራስ አርአያ ሥላሴ ተዳሩ። ይህ የሆነው የፖለቲካ መግባባትን ለመፍጠር እንደነበር ይነገራል። ከዚያ በኋላ ራስ አርአያ ከዚህ ዓለም በሞት በመለየቱ ፊታውራሪ ውብ አጥናፍ ሰገድን አግብተው አሁን ደጃችሁ ቤ በሚባለው አካባቢ ባለው አሁን አዲስ አበባ ባህል ማዕከል በሆነው ቤት መኖር ጀመሩ። ቢሆንም ግን መስማማት ስላልቻሉ ተፋቱ። በመቀጠል የጎንደር ገዢና የእቴጌ ጣይቱ የወንድም ልጅ የሆነውን ራስ ኩክሳ ወሌን አገቡ። ንግስት ዘውዲቱ 3 ጊዜ ቢያገቡ ልጆች ግን አላፈሩም ነበር። ንግስት ዘውዲቱ በሃይማኖታቸው እጅግ የጸኑና ቤተክርስቲያናትን በማሰራት የሚታወቁ ናቸው። ከዚያም በተጨማሪ አባታቸው ስልጣኔን ወደ ኢትዮጵያ ለማምጣት የነበራቸውን ፍላጎት በሚገባ የተገነዘቡ ስለነበሩ የበኩላቸውን ለማድረግ ትምህርት እንዲስፋፋ አዋጅ አወጡ። አዋጁም እድሜው ከ7 እስከ 21 ዓመት ድረስ የሆነ ልጅ ያለው አንደኛ የንባብና የጽፈት ትምህርት፣ ሁለተኛ በሀገራችን ካለው የእጅ ስራ ውስጥ ልቡ የወደደውን ለልጁ እንዲያስተምር የሚደነግግ ነበር። ካላስተማረ ግን 50 ብር ቅጣት እንዲቀጣ በማድረግ በተቆጣጣሪነት በወቅቱ የነበሩ የንስሐ አባቶች፣ የገጠር መሪጌታዎችና የደብር አለቆች በሙሉ ኃላፊነት ተጥሎባቸው ነበር። ንግስተ ነገስታት ዘውዲቱ ሚኒሊክ የስኳር ህመምተኛ እንደነበሩ ይነገራል።
በውጭ ሀገር ተመረው ወደ ሀገር የመጡ ኢትዮጵያዊ ዘመናዊ ሐኪምና በውጭ ሀገር የሕክምና ባለሙያ እንዲሁ ክትትል ይደረግላቸው ነበር። ንግስት ሳውዲቱ በሃይማኖታቸው የተጉ በመሆናቸው ጾምና ጸሎት እጅግ ያበዙ እንደነበርም ይነገራል። በዚህ የተነሳ በቀን አንድ ጊዜ ብቻ የሚመገቡት ንግስቲቱ የስኳር ህመማቸው እየጸናባቸው መጣ። ሰውነታቸው መድኃኒት መቀበል ስላቃተው ጾሙን ገድፈው ወተት እንዲቀምሱ ሐኪሞቻቸው ቢያዙ ይህ ግን ለንግስቲቱ የሚቻል አልሆነም። ጾማቸውን ከሚገድፉ ሞት እንደሚመርጡ አሳወቁ። አቅማቸው እጅግ የደከመው ዘውዲቱ በተወለዱ በ54 ዓመታቸውና ኢትዮጵያን በንግስና 13 ዓመታት ከመሩ በኋላ ህይወታቸው ሊያልፍ ይችላል። ንግስት ዘውዲቱ የኢትዮጵያ ንግስተ ነገስታት ሆነው በኖሩበት ዘመን ለሀገራቸውና ለህዝባቸው ከመጸለይ አርፈው እንደማያውቁ ይነገራል። የንግስት ዘውዲቱ ስርዓተ ቀብር በነገስታት ማዕረግ በታላቅ ክብርና ሰልፍ አዲስ አበባ የአባታቸው ያጼ ምኒልክ አጽም ባለበት በአታ ማርያም ቤተክርስቲያን ተፈጸመ። እንግዲህ ተመልካቾች የዛሬ ሃሽታግ ታይም ፕሮግራማችን አሁንም እንደቀጠለ ነው። ከቆይታ በኋላ ስንመለስ ደግሞ ቀሪዎቹን ዓለማችን በዚህ ወር ምን ምን ሁነቶችን አስተናግዳ አልፋለች የምንልባቸውን ትውስታዎቻችንን ይዤላችሁ እቀርባለሁ። አሁንም አብራችሁን ቆዩ። እንግዲህ ተመልካቾች በዛሬ ሃሽታግ ታይም ፕሮግራማችን ታሪክን ወደ ኋላ መለስ ብለን እያየን ወደ እናንተ እያደረስን እንገኛለን። እናንተም አንዳንድ መረጃዎችን እያገኛችሁ እየተዝናናችሁም እንደሆነ አስባለሁኝ። ታዲያ ከሀገራችን ታሪክ ሳንወጣ ሀገራችን እንግዲህ በያዝነው ወር ካስተናገደቻቸው አበይት ሁነቶች መካከል መቅደላ አፋፍ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ፣ አሊያም ደግሞ ገደልን እንዳይሉ ሞተው አገኟቸው፣ ማረክን እንዳይሉ ሰው የለ በእጃቸው፣ ምን ይሉ እንግሊዞች ሲገቡ ሀገራቸው የተባለለት የአጼ ቴዎድሮስ አሟሟትም እንዲሁ በመቅደላ ታሪክ ላይ የተመዘገበው በያዝነው ወር ነበር። አባት አጠቃሳና ባለቤታቸው ተዋበች፣ እንዲሁም ተከታዮቻቸው ሸፍተው ቋራ ገቡ። አባት አጠቅ ግዛታቸውን እያስፋፉ በመምጣታቸው ምክንያት በመጀመሪያ እቴጌ መነን ካሳን ለመውጋት ጦራቸውን ላኩ። ሁለቱም ወገኖች ጦርነቱ ላይ ተገኝተው በስተመጨረሻ ካሳ ድል ተቀናጁ። እቴጌይቱም በቁጥጥር ስር ዋሉ። ቀጥሎም ልጃቸው ደጃች ብሩ ሳይውሉ ሳያድሩ ጦራቸውን አዘመቱ። አሁንም ድል ለካሳ ሆነ። ከዛም በኋላ አባት አጠቅ ካሳን የሚያቆማቸው ጠፋ። በካሳ ድል የተደናገጡት ደጃች አሊ ሽማግሌ ቀሳውስትን በመላክ ለካሳ የእንታረቅ ጥያቄያቸውን ቢያቀርቡም ይህ በደጃች ካሳ ዘንድ ተቀባይነት አላገኘም። በዚህም ምክንያት ደጃች ካሳና ራስ አሊ አይሻል ሜዳ ላይ ጦርነት ገጠሙ። የካሳ ጦር የራስ አሊን ጦር ዶግ አመድ አደረገው። ራስ አሊም ሸሽተው ተደበቁ። እንዲህ እያሉ ግዛታቸውን ያሰፉት አባት አጠቅ ካሳ በ1847 ዓ.ም አጼ ቴዎድሮስ ተብለው ነገሱ። አጼ ቴዎድሮስ በነገሱ በዓመታቸው ባለቤታቸው እቴጌ ተዋበች በጠና ታመው አረፉ። አጼ ቴዎድሮስ በወቅቱ እጅግ ሐዘን የበረታባቸውና መጽናኛ ያጡለት ጉዳይ ሚስታቸውን ማጣታቸው እንደነበር ይነገራል። ከእቴጌ ተዋበች ህልፈት በኋላ አጼው ባህሪያቸው ሙሉ በሙሉ እንደተቀየረ ይነገራል። ቁጡነታቸው በርትቶ ከድሃው እንዲሁ ከጳጳሳቱ ጋርም መስማማት እንዳልቻሉ ተጽፏል። ቆይተው ልጅ አለማየሁን የወለዱላቸውን የደጃች ቤት ልጅ ወይዘሮ ጥሩ ወርቅን አገቡ። አጼ ቴዎድሮስ በሀገራችን የነበሩትን የውጭ ሀገር ዜጎችን በማሰራቸው ምክንያት የእንግሊዝ መንግስት እስረኞቹን ለማስለቀቅ ጦር ይልካል። ጦሩ መቅደላ አካባቢ ሲቃረብ ከአጼው ጋር ድርድር ማድረግ ይጀምራል። ከዚያም አጼ ቴዎድሮስ እስረኞቹን በሙሉ ይፈታሉ። ሆኖም ለእንግሊዞቹ ይህ በቂ አልነበረም። የአጼ ቴዎድሮስን እጅ ይዘው መውሰድ ነበር አላማቸው። አጼ ቴዎድሮስም ጦርነቱን ማሸነፍ ስላልቻሉ ከንግስት ቪክቶሪያ በተበረከተላቸው ሽጉጥ ራሳቸውን የሰዉት የዛሬ 151 ዓመታት በፊት በያዝነው ወር ነበር። በመቅደላ ጦርነት ወቅት እጅግ በርካታ ቅርሶች ወደ እንግሊዝ ሀገር ተዘርፈው ተወስደዋል። በወቅቱ እንግሊዞች የቤተ ክርስቲያን ታቦት ሳይቀሩ ወደ ሀገራቸው ወስደዋል። እጅግ በርካታ የኢትዮጵያ ታሪክ የያዙ የብራና ጽሑፎች፣ ጋሻና ጦሮች እና የመሳሰሉት እንግሊዝ ሀገር ከሚገኙ የኢትዮጵያ ቅርሶች ጥቂቶቹ ናቸው። ከቅርብ ዓመታት በፊትም እነዚህን ቅርስ የማስመለስ እንቅስቃሴዎች ተደርገው ቅርሶቹ በየጊዜው እየተመለሱ መሆኑ ይታወቃል።
የቀሩትንም ቅርሶች ለማስመለስ ዲፕሎማሲያዊ ጥረቶች እንደቀጠሉ ናቸው። እንግዲህ ተመልካቾች የዛሬው ሃሽታግ ታይም ፕሮግራማችን ይሄንን ይመስል ነበር። ዘና እንዳደረጋችሁ አስባለሁ። እንዲሁም ደግሞ የተለያዩ መረጃዎችንም እንዳገኛችሁበት ተስፋ አደርጋለሁኝ። ለፕሮግራሜን ከመዝጋቴ በፊት በራሴና በቃና ቴሌቪዥን ስም መልእክት አስተላልፋለሁ። እንደተለመደው እንግዲህ ከዚህ አሁን ካለንበት የጤና ቀውስ ጋር በተያያዘ እባካችሁ ቸልተኞች አንሁን። ቸልተኝነት ራሳችንና የምንወዳቸውን ሰዎች ያሳጣናል እንጂ የትም አያደርሰንም። በተቻለ መጠን እንጠንቀቅ። ተጠንቅቀን ራሳችንን ጓደኞቻችንን፣ ዘመዶቻችንን፣ ወዳጆቻችንን ብሎም ደግሞ ሀገራችንን እንጠብቅ። አካላዊ ርቀታችንን እንጠብቅ። ግዴታ ካልሆነብን በስተቀር ደግሞ ከቤታችን ባንወጣ በጣም ይመከራል። በተረፈ ደግሞ ፈጣሪ ይታከልበት፣ ፈጣሪ ከኛ ጋር ይሁን። በሚቀጥለው ሳምንት በተለየ ርዕስ እስከምንገናኝ ድረስ በጤና ያቆየን። እስከዛው ቻው። እንዴት ነው ቪዲዮ ተመቻችሁ? ከታች ሰብስክራይብ የምትለዋን ሊንክ ከነደውላ በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ።